ጤና ይስጥልን ዳንኤል ጥሩነህ ነኝ ካቢሲኒያ ቢዝነስ ኔትወርክ ኦክስፎርድ ዩኒቨርሲቲ የኮሮና ቫይረስ ክትባት እንደሚያገኘው ለምን እርግጠኛ ሆነ ለኮሮና ቫይረስ ክትባት ለማግኘት በተለያዩ አገራት የሚገኙ ሳይኒስቶች በሽታው ከተከሰተበት ማግስት ጀምሮ አገኘነው ሲሉ ይደመጣሉ ለመጥቀስ ያክል የጃፓን የጀርመን የፈረንሳይ የአውስትራሊያ የእስራኤል የአሜሪካና በርካታ ሀገራት አገኘነው ይበል እንጂ ከፖለቲካ ግባት በዘለለ የኦክስፎርድ ዩኒቨርሲቲን ያክል እርግጠኛ የሆነ ደረስኩላችሁ ያለ ግን እስካሁን አልተገኘም የኦክስፎርድ ሳይንቲስቶች ለኮሮና ቫይረስ ክትባት ማዘጋጀታቸውን ከመጠን በላይ እርግጠኞች መሆናቸውን በመላው ዓለም የሚገኙ ትላልቅ የሚዲያ አውታሮችም እየዘገቡት ይገኛሉ የመንግስት ባለስልጣናት ክትባቱ ከ12 እስከ 18 ወር ጊዜ ይፈልጋል ብለው ድምጻቸውን ቢያሰሙም ኦክስፎርድ ዩኒቨርሲቲ ግን የኮቪድ-19 ክትባትን ደርሸበታለሁ በእኔ ተማመኑ እያለ ይገኛል እድሜ ጠገቡና ስመጥሩ ዩኒቨርሲቲ ዩኒቨርሲቲው እርግጠኛ ሆኖ መናገር ይቻለው ከዚህ በፊት በዓለም ላይ ተከስተው በነበሩ ተመሳሳይ የኮሮኒ ቫይረስ ወይም ማርስ እንዲሁም ኤቦላን ጨምሮ ሌሎች በሽታዎች ላይ ተመሳሳይ ክትባት ጥቅም ላይ እንዲውሉ ባስመዘገበው ስኬት እንደሆነ ግምታቸውንም እያስቀመጡ ይገኛሉ ለግጠኝነታቸው መነሻ ያደረጉት የኦክስፎርድ ዩኒቨርሲቲ አካል የሆነው በጄኔር ኢንስቲትዩት ያለው ቡድን 1 ሚሊዮን ዶሲዎች ይኖራል ብለው የሚያምኑ ሲሆን እስከ መስከረም ወር ድረስ ደህንነቱ ይጠበቅና ውጤታማነቱም ይረጋገጣል ብለዋል I think it's going to be important that we vaccinate in the way that you normally do for these diseases which is to make sure that the most vulnerable are protected and then to roll out to wider vaccination but that's some way off ዩኒቨርሲቲው አገኘው ያለው ክትባት በመጻረ ቃል ሲጠራ ChAdOx1 ወይም ChAdOx1 ተብሎ የተጠራው መልእክቶችን ላለማሳየት ብቻ ሳይሆን እንዲሁ የኮሮና ቫይረስ የዘረመል ጄኔቲክስ ይዘትን የሚያስተካክለው የተለመደው የጉንፋን ቫይረስ ስርዓት ነው። ታዲያ የሀገሬው አባባል እሳትም በሳት ይሉሃል ይሄ ነው። የቻዶክስ1 ክትባት አገልግሎቱ ቫይረሱን ወደ ፕሮቲን በመለወጥ ሰውነታችን በሽታ የመከላከል ምላሽ የሚቀሰቅስና ለወደፊቱ ከሚመጡት ኢንፌክሽኖችም መጠበቅ የሚያስችል ነው። በዚህም መነሻነት የኦክስፎርድ ሳይንቲስቶች ቻዶክስ1 ጠንካራና ጥራቱን የጠበቀ መሆኑን እርግጠኛ በመሆን የመጀመሪያ የበጎ ፈቃደኞች ላይ ሙከራ ለማድረግ ተቃርበናል ማለታቸውን ስካይኒውስ ዘግቦታል። ይሁን እንጂ ክትባቱ እርግጠኛ ከሆነና የዓለም ጤና ድርጅቱ ቀና የሚሰጠው ከሆነ ክትባቱ ታላቋ ብሪታንያ የማምረት አቅም እንደማይኖራት ነው ምሁራኖች እየተናገሩ የሚገኙት። ምክንያቱም ለክትባቱ የሚውሉትን እጽዋቶች በታላቋ ብሪታንያ ውስጥ አነስተኛ ስለሆኑና የሚፈለገውን ያክል ምርት ሊገኝ እንደማይችል ያላቸውንም ስጋት በደስታቸው ላይ መደበቅ አልፈለጉም። ታዲያ በዓለም ላይ ካሉ እጽዋቶች በአብዛኛው ኢትዮጵያ ውስጥ እንደሚገኙ የኢኖቬሽንና ቴክኖሎጂ ሚኒስቴር የጤና ጥበቃ ሚኒስቴርና ሐኪም አበበች በጋራ በሰጡት የኮሮና ቫይረስ መድኃኒት ለማግኘት ተስፋ ሰጪ ደረጃ ላይ ደርሰናል ማለታቸው በቅርቡ ፎይታን የሰጠን ብስራት እንደነበረ እናስታውሳለን። ስለዚህ ወድ ኢትዮጵያውያን ሾላ በድፍኑ ሐኪም አበበችን ጠበቅ ማድረጉ አይሻልም ትላላችሁ?